እኔ አበበ መሸሻ ወርቅ ይባላለሁ። ጋሽ ብሩ አጎቴ ነው። ሰላም ነው ተወልደው። አገረ ሰላም ተወልደዋል። አገረ ሰላም ከልጃዝ ማሽባል አሳራና አባቴ ሄደው እዛ ላይ ተወልደው። እድገትህም አገረ ሰላም ነው? እድገቴ አገረ ሰላም ሳይሆን አገረ ሰላም ሰውልጄ በኋላ ከወር ደጃዝ ማሽባል ሻ ወደ አገረ ሰላም ከተመለሱ በኋላ አገር ቤት ነው ያደግኩኝ። እሺ ኦኬ። እርሶ በተለይ አሁን ከእርሶ ጋር ልዋ የሚፈልገው ስለ ደጃዝማች ባልቻ አባ ነፍሶ የህይወት ታሪክ ባጭሩ፣ ደጃዝማች ባልቻ አባ ነፍሶ ማን ነበሩ፣ የትስ ተወለዱ፣ እድገታቸውስ እንዴት ነበረ የሚለውን ከሚያስታውሱት ከማህደሮ ቢነግሩን። ደጃዝማች ባልቻ የት ነው የተወለዱት? የት ነው ያደጉት? እርሶ የሚያውቁትን ያክል ይንገሩን። ደጃዝማች ባልቻ ያደጉት በራስ መኮንን ቤት ያደጉት። አጼ ምኒልክ ቤት አይደለም እንዴ? አጼ ምኒልክ ቤት ያደጉት። ከዛ አድገው አጼ ምኒልክ የሄዱበት ምክንያት አለ። ከራስ መኮንን ጋር አብረው ሄዱ። ከራስ መኮንን ጋር ሄደው አጼ ምኒልክ ቤት ሲሄዱ አጼ ምኒልክን ይሄ ልጅ ስጠኝ ብለው ጠየቋቸው። እኔ ይሄ ልጅ በደንብ አድርጌ አስተምሬ ጠብቄ ክርስትና አንስቼ ማለት አሳድጌ አስተምሬ ያሳደግኩት ልጅ ያገለግለኛል በማለት እሱን ብቻ ነው እኔን የምተማመነው አሏቸው። እኔም እኮ እንደዚሁ ያለ እሱ ምንም የሚረዳኝ ሰው የለኝም። ለዚህ ብዬ ያሳደግኩት ነው። ነገር ግን ሌላ ሰው የለኝም አሏቸው። ራስ መኮንን ብሏቸው አጼ ምኒልክ አንተ አታጣም እና ታገኛለህ። እኔ የሚረዳኝ ሰው የለም እና እንዲረዳኝ እንትን እላለሁ ስጠኝ አሉ። አይ እሺ ጌቴ፣ እርሶ ካሉ ከእርሶ የሚበልጥ ምን ባህል ምን ሊኖር ይችላል ብለው አሏቸው። በዚህ ምክንያት ከደጃዝማች ባልቻ ነጥለው ከራስ መኮንን ነጥለው ወደ አጼ ምኒልክ ወሰዷቸው። ወደ አጼ ምኒልክ አገቧቸውና አጼ ምኒልክም ትምህርታቸውንና ሁኔታቸውን በመመልከት በጣም ተደስተው የግቢ ዋና አሽከር ዋና አስከርካይ ወጅሮንድ አደረጓቸው። ወጅሮንድ ባልቻ ብለው ሰይመው የግቢ ዋና ዙሪያ ኃላፊ ለሁሉም ነገር ለደጃዝማች ባልቻ አስረከቧቸው። ደጃዝማች ባልቻ ወጅሮንድ ባልቻ ተብለው ግቢያቸውን ዙሪያ በሙሉ ጠባቂ ዋና ሆኑ። ከዚያም በኋላ ግን እንዲሁ ሲኖሩ ደጃዝማች ባልቻ መገኘታቸውን በአጼ ምኒልክ ቤት ውስጥ ታወቁ። ሲታወቁ አጎታቸውን ዋቄ ሮባን እና አሁን ግራዝማች ገዳ የተባሉትን የኔን አያት አባት ይዘው ሄደው መጥተው አገኟቸው እና እልልታ አደረጉ። ከዚያ ታወቋቸው የባልቻ ባልቻ ተገኘ። አጼ ምኒልክ ቤት ላይ ታወቀ ባልቻ
በጅሮን ባልሻ ተብሎ አጼ ምኒልክ ተገኘ ተባለና ለሀገራችን ሁሉ እልልታውን ይዘው ገቡ። የኔ አባትና የስተውራኒ ወንድ አሊቅ አባት ዋቄ ሮባ እልልታውን ይዘው ገቡ። በጅሮን ባልቻ ተብሎ ተገኘ ተብሎ እልልታ ባለ በሀገራችን ላይ እንደዚህ ያለ ነው። ደጃዞች ባልቻ ቤተዘመድ ጋር መገኘት የተገኙት ወንድሞቻቸው ስንት ናቸው? ደጃዝማች ባልቻ ወንድማቸው ተወራሪ ገብረ መድህን፣ ተወራሪ ሳህል ሚካኤል፣ ተወራሪ ሳህል ሚካኤል፣ ተወራሪ ወልደ ጻድቅ፣ ተወራሪ ወልደ ጻድቅ በሀገራችን ደንብ በነበረ ሴላ አያታቸው ከዋቄ የተገኙ ናቸው። ታስለዋሉ ነው እነ ፊታውራሪ ገብረ መድን፣ ፊታውራሪ ሳለ ሚካኤል፣ ፊታውራሪ ወልደ ጻዲቅ ማዕረግ የተሰጣቸው እና ምን ነበረ የስራ ድርሻቸው ቢያስታውሱ? እንደ ደጃዝማች ባልቻ ባነፍሶ የታሪክ የሰሩት ለሀገር ውለታ አለ ያስታውሳሉ? አሁን ፊታውራሪ ሳለ ሚካኤል ብለሃል፣ ፊታውራሪ ገብረ መድን ብለሃል እና እነዚህ ፊታውራሪ ወልደ ጻዲቅ ብለሃል እና እነዚህ ሰዎች ለሀገር ያደረጉትን ውለታ ታስታውሳለህ ወይ ነው ማለት። ከወንድማቸው ከደጃዝማች ባልቻ አንድ ቀንም ሳይለዩ አብረው ማለት ያደጉና አብረው ኖሩ ናቸው። ሁላቸው ማዕረግ ያገኙት ከደጃዝማች ባልቻ ነው። ደጃዝማች ስር ሆነው ሲስተዳደሩ ትዕዛዝ ይሰጣቸው የነበረውም ከደጃዝማች ነው ባልቻ ነው። ደጃዝማች ባልቻ ናቸው የሰጧቸው። እሺ፣ ትዕዛዝ የጦር ትዕዛዝ ሲመጣ፣ የዘመቻ ትዕዛዝ ሲመጣ፣ ሁሉም ነገር በማናቸው ከደጃዝማች ባልቻ ጋር ሳይለዩ ነው። ጥሩ። ነገር ግን ፊታውራሪ ፊታውራሪ ገብረ መድህን ግን ያው አብረው ሲቀመጡ በሰገሌ ጦርነት ላይ በሞት ተለዩ። በዘመቻው ላይ ከሀገረ ሰላም ተነስተው በፈረስ ግባ ተብለው ከሀገረ ሰላም በፈረስ ተነስተው በአራት ቀናቸው አዲስ አበባ ገብተው ለጦርነት በቁ። እዛው እንደገቡ አለፉ፣ ወደ ጦርነቱ ሞቱ። እሳቸው ሴቶች እህቶች ነበሯቸው ወይ? ደጃዝማች ባልቻ? አዎ። እሺ፣ ማን ይባላሉ? ስማቸውን ካስታውስ። ስማቸውን ታስታውሳለህ? እማሆይ አስካለ ይባላሉ። እማሆይ አስካለ። እማሆይ አስካለ። ይቶት አስካለ። ይቶት አስካለ። እማሆይ። እሺ። ደሞስ? ሌላ አለ? ሌላ የለም። የለም። እዚህ ሀገር ላይ በሚኖሩባቸው ሀገር ላይ ቀጥል። በደንብ ገብቶሃል ጋሽ? በደንብ ገብቶሃል? የትውልድ ሀገራች ቦታቸው ያደጉበት ቦታ የትውልድ ሀገራቸው አገምጃ ቀኝራ በሚባል ቦታ ላይ ነው ተወልደው ያደጉት የተወለዱት። አረጋቸው የዘር አረጋቸው ምንድን ነው? የዘር አረጋቸው የሁላችን ባጠቃሎ አርገምጃ ነው የሚባለው። እሺ። አርገምጃ ቀኝራ ነው የሚባለው ቦታው ነው። እሺ፣ ቦታው። አዎ፣ የተወለዱበትም ያደጉበትም። አርገምጃ የኦሮሞ ነው? ኦሮሞ ኦሮሞ ናቸው። ኦሮሞ። እሺ። ሁሉም ከኦሮሞ ቤት ሀረግ የወጡ ናቸው?
ሁሉም ሀረጉ ሁሉም እነዚህ የሳቸው ወንድሞች ሀረጋቸው ከኦሮሞ ቤተሰብ የወጡ ናቸው ኦሮሞ ቤተሰብ ነው እሺ ጃዝማች ባልቻ የጦር አዝማች ሆነው አዝምተዋል በዛ ላይ ባዘመቱበት ጊዜ እርሶ ትዝ የሚሉት ነገር አለ ወይ አሁን ጃዝማች የተባሉት ጊዜ እንደስልትልሽ አለ ባያለ የለ ዘመቻ ላይ የሰሩት ውለታ ምን አይነት ነው ያሾማቸውስ ምንድነው ዋናው የደስ ዘመቻው ላይ ዝላ አድርገው የጣሊያን ዋና አበሰሩና የደሉና የገቡ እጃዛች ባልቻ ባለብሶ ናቸው ባለብሶ ተብሎ የፈረስ ስም የተሰጣቸው በዚህ በጦርነቱ ባገኙት የጀግዱ አርበኝነት ነው ጃዝማች ባልቻ ተብለው ከሀገር ቤት ወደ ሲዳሞ ሲላኩ ጃዝማችነትን ማዕረግ እንደያዙ ወደ ሀገራቸው ገቡ ወደ ሀገራችን ገብተው እግረ መንገዳቸውን ሁለት ከጣሊያን ከተማረኩት ጣሊያኖች የስራ እንትን ሙያ ያላቸውን ይዘው ሀገራቸው ገብተው አንደኛ ለቡ ማርያም የምትባለዋን ቤተ ክርስቲያን ተክለው ሁለተኛ ጎራ ጊዮርጊስ ብሎ የተተከለውን ጊዮርጊስ አሰርተው ለሀገራቸው ለክርስትና ለባህለኝ አብቅተው አልፈው ወደ ሲዳሞ ግዛት ወደ ተሰጣቸው ቦታ ሄዱ። ከዚያ በኋላ ግን ሲዳሞ ነው የኖሩት። ሲዳሞ በኖሩበት ጊዜ ውስጥ ለሀገራቸው አብሯቸው የነበሩ ሰው የማዕረግ ወግ እየሰጡ ቀጃዝማች ተውራሪ ግራዝማች ባላምበራስ የሾዛር አገዛዝ ውስጥ ነፃ አውጥተው አገራ ሲዳሞ ገቡ። ሲዳሞ ገብተው ሲዳሞ ላይ የተሰጣቸውን በአስተዳደር ክልል ላይ ያለውን ቦታ መጀመሪያ አበራ የተባለ ቦታ ላይ ነበረ ያረፉት። ከዚያ በኋላ የሶማሌ ዝግጅት ተነስተዋል ተብሎ ሲዳሞ በዛው በግር በአርሲ በኩል አድርገው አቋርጠው በሀገር ሰላም አድርገው ሀገር ሰላም አድርገው ተናዝርገው ሀረርን ሶማሌ ከጦርነት ነፃ አውጥተው ቀጥሉ ሀረርን ነፃ አውጥተው ሶማሌን አባረው አርጊሳ ከያዙ በኋላ ይበቃልና ተመለሰ ብለው ብሉ በአርነት ያለውን ቦታ ለምን እለቃለሁ አለቅም በማለት ብዙ ክርክር አደረጉ ይባላል። ነገር ግን ከዚያ በኋላ ባልቻ አይመለሰምና አንተ ውረድና መልስ መኮንን ብለው ራስ መኮንን ልከው አንተ ባብል ባልቻ ቁጡ ነውና አይመለስም መልሰው ብለው ራስ መኮንን ልከው ራስ መኮንን መለሷቸው እና ገቡ። ከዚያ ከገቡ በኋላ ቀጥታ በተው አገረ ሰላም ገቡ ደረሱና እዛ ድሮ በነበርክበት ቦታ አበራ አልገባም ብለው አገረ ሰላምን ቆረቆሩ። አገረ ሰላም ተባለ። ከዚያ በኋላ እስከ ቅያሜያቸው እስከ ጃንሆይ ቅያሜ ድረስ እዛው ላይ አቀኑ። አገሩን ከሁሉ ነፃ አድርገው በጣም ጥሩ አስተዳደር አድርገው ነበረ ይባላል። ከዚያ ተመልሰው አገረ ሰላምን ያቀኑና የተቀመጡ ናቸው።
መኮንን ጋር በጣም ፍቅር ነበራቸው። ከፍቅርም በላይ በጣም ራስ መኮንን ሲናዘዙ ብቻውን 30 ጋሻ መሬት ከአሊ በዳኔ የወረስኩትን ለደጃዝማች ባልቻ እርስ አድርጌ ሰጥቻለሁ ብሎ ሰጥተዋቸው ወደደጃዝማች ባልቻ ሰናበተዋቸው እንጂ ምንም ቅያሜ የሚባል ነገር ከራስ መኮንን ጋር የላቸውም። ደጋር ምንም ቅያሜ ነገር አንድም ነገር አላቸው የሚባል ነገር ተሰምቶም አይታወቅም። እሺ፣ ትንሽ በስልጣንስ ጥያቄ አልነበረም? በፍቅር ላይ ያሉ ሁለቱም ማለት በፍቅር ላይ ያሉ ስለሰዳቸው እኔ በጣም ያሳደግኩት እኔን በጣም ያገለግለኛል ብዬ ነበረ። ግርማዊነትዎ ዳግማዊ ምኒልክ ከእርሶ አይበልጥብኝም መቼስ ምን አደርጋለሁ እያሉ እያዘኑ ነው የሰጠዋቸው እንጂ እሳቸው ጋር አንድም ቅያሜ ያላቸው የሚባል ታሪክ ተሰምቶም አይታወቅም። ፍቅራቸው ቅያሜያቸው ከአፄ ኃይለሥላሴ ጋር በኋላ ያው በአስተዳደር ጉዳይ የተነሳ ትንሽ ተቀያየሙ እንጂ ከራስ መኮንን ጋር አንድም ቅያሜ የላቸው። ማውቃቸውን አስታውሳለሁ። እሺ፣ ዋና ልጆቻቸው ሁለቱ ታላላቆቹ አጋፋዎች በረበረስ ፈልቀና በረበረስ ማን ነው አቶ ተፈሰው ለጻድቅ ናቸው። አቤት፣ ታላላቆቹ ማለት ነው። ታላላቆቹ በረበረስ ፈለቀ እና ተፈሪ ለጻድቅ ነው እና ተፈሪ ለጻድቅ ተፈሪ ቀጥሎ መለሰው ለጻድቅ ነው። ለጻድቅ ለባ ለጻድቅ ለማ ነው ለጻድቅ ለባ ለጻድቅ ተፈሪ ለጻድቅ እልፈነሽ በቀለች ለጻድቅ ሳንዳይ ለጻድቅ ወራ ተው ለሱ ሞተ አይደለም። እሺ፣ የፍተራሪ ገብረ መድን ልጆችን ያስታውሳሉ? አስታውሳለሁ። እሺ፣ ተራሪ ገብረ መድን ልጆች አሳፋ ገብረ መድን አሳፋ ገብረ መድን ዘለቃ ወርቅ ገብረ መድን ዘለቃ ወርቅ ገብረ መድን ዘለቃ ሳለህ ናቸው። አሰፋ ታላቅ ነው። አሰፋ ታላሽ ነው። ታናሽ ነው? ታላሽ ነው። የዘለቃ ወርቅ ታላቅ ነው። ማን አለ በእነዚህ በሱ መካከልስ? ነበረ እሺ፣ የግራዝማች ገዳን ጥቂት ንገረን ይላል። የአባትህን የግራዝማች ገዳን ታሪክ ማን ነው ሾማቸው? የት ነው የነበሩት? ከማን ጋር ነበሩ? ከደጃዝማች ባልቻ ነበሩ። ከደጃዝማች ባልቻ ጋር ነበሩ። ብረው ከደጃዝማች ባልቻ ላይ ሳይለዩ የነበሩ ናቸው። ሲዳሞ ውስጥ? አዎ። የስራ ድርሻቸው ምን ነበረ ከእሳቸው ጋር? አብሮ ብቻ የስራ ድርሻቸው ከባልቻ ጋር በሚኖሩበት ጊዜ የስራ ድርሻ ቀላል ተሰጥቷቸው አስተዳደር ባሽከረለት አገልግል ነበረ እንጂ ሌላ ብዙ ስራ የላቸው። እሺ፣ ስንት ልጆች ነበሯቸው? ግራዝማች ገዳ የገዳ ልጆች ከእርሱ አምስት ነበሯቸው። አምስት። እሺ፣ ስማቸውስ? ታላቋ ፋንታዬ ገዳ፣ ፋንታዬ ሙሉነሽ ገዳ፣ ሙሉነሽ ብሩ ገዳ፣
ጉበሻ ገዳ ለማ ገዳ ለማ እነዚህ ናቸው የረሳው ነገር ግንጃቤት ነበሩ ብሎ ገንዘብ እንትን ቀብረው ነበር ብሎ ሲያወራን ነበር ግራዝማች ገዳ ገንዘብ ቤት ነበሩ ብለህ ነበር አንተ ከቀደም ብለህ ትላልች ወጋየው ግራዝማች ገዳ ገንዘብ ቤት ግምጃቤት ነበሩ ለጃዝማች ባሳ ባጃቤ ለሻጃቤ ነበሩ ግቢ ተባቂ ነው ግቢ ተባቂ አዎ ሌላም ስልጣንም ነበራቸው እሳቸው አዎ እና ትዝሎታል በሌላ እስራ ድሻ ይሰራል አይደለም ማለት ነው። ዛካብ ያሉ ሰዎችም በጣም በብዛት የተዛመዱ ናቸው ይባላልና ይሄን ትዝምሎት ነገር አለ ስሙ እንዴት እንደተሰጠ ዛካባቢ ጋሻቤም ልረዳን ይችላል ካስታወሰ ቦታውን አሁን የደጃዝማች ባልቻ የክቡር ደጃዝማች ባልቻ ሰፈር የሚባለውን ሰፈር ስም የሰየመላቸው ማን ነው እንዴትስ ተሰየመ አይ ለፍላሴ ናቸው ለሰጣቸው ራስ መኮንን ካርት በካርታ ላይ ይዘው ለዚህ ያለው ሰው አለ ተሰጠ ካርታ ውስጥ አለ ካርታ ውስጥ አለ ምን ይልክ ናቸው የሰጧቸው ወይስ ደም ኃይለ ስላሴ ናቸው ምን ይልክ አይ ባሩድ ቤትን እኮ ሾሙ የነበረው ባሩድ ቤትን የሰጡ የነበረው ምን ይልክ በስራቸው ላይ ያለችው ስራውን ብለስ ተፈረሰው ለሰረሰው ለየጠገኑ በስራቸው ባገልግሎት ላይ ያለ የጊዮርጊስን ቤተክርስቲያን ወደፊት ለትውልድ ታሪክ እንድትሆን በምን አይነት ብትያዝ የተሻለ ነው ብያዝ ጥሩ ነው አሁን በጥሩ ሁኔታ አቋቋም ላይ ነበር ቦታው ላይ በሁሉም ቦታ አመቺ በቦታ አሁን ጥሩ አመቺ ቦታ ላይ ወጥቶ ጥሩ ቤተክርስቲያን ነው ተብሎ ነው ብታየው ነገር ግን በአስተዳደር ላይ ዛሬ በጣም ተጽዕኖ ትንሽ ይኖራል እስላሞች እየተቃረቡ አቋሙ አቀማመጡ አልተመቻትም የቅዱስ ጊዮርጊስ ቦታ ለቤተ ዘመዱ ያሉት መልእክት ምንድን ነው? ስለዚህ ቤተ ክርስቲያን መሆን የሚገባውን ነገር ለቤተ ክርስቲያን ለቤተሰቡ የሚያስተላልፉት መልእክት ምንድን ነው? ለቤተሰቡ የሚያስተላልፈው አደራ ጭምር እዛ አሁን ባለችበት ቦታ ላይ በጥሩ ሁኔታ ጉብታ ላይ ስለሆነ እና ለሁሉም አገር ዙሪያ የሚታይበት ቦታ ስለሆነ አቀማመጡ ጥሩ ቦታ ነው። አሁን ጎራ ጊዮርጊስ ከሚባለው ቀርቶ ቆርኬ ተብሎ ተለውጦ አሁን በወጣው መንገድ ላይ ወጣ በጥሩ ሁኔታ ላይ ነበረ ግን በአስተዳደግ ረዳት በማጣት ትንሽ ጉዳት ያገኘዋል። የደጃዝማች ባልቻ ታሪክ
ሀውልት መሰራት እንዳለበት ምን ይመስሎታል? እንዳጋዛል ወሸም በተውዴታ ላይ ምታስተላልፈው ነገር አለ ወይ? መልእክት ለሁሉም ለቤተ ዘመዱ ለሀገሩም ለወገንም በሙሉ የሳቸው ውለታ እንደ ታሪክ ቅርጽ ሆኖ እንዲቀመጥ በተቻለ መጠን በአዲስ አበባም ሆነ በትውልድ ስፍራቸው ምን መደረግ እንዳለበት የራስዎትን መልእክት እንዲልኩ አደራ ምን ይላሉ? እኔ መልእክቱ አሁን ዋናው ነገር ደጃዝማች ባልቻ የተወለዱበትም ሆነ ያሰሩትም ቤተክርስቲያን ሆነ ሁሉም ነገር ማለት ዙሪያውንም አገምጃ አሳጅተው ማንም ሰው እንዳይገባው ማንም በሀገር አስተዳደር ማግል እንዳያጠቃ ያደረጉት ደጃዝማች ባልቻ ባደራ ጭምር ነው። እዛ ላይ እንትን ብለው ግን እኔ አሁን እግዚአብሔር ረዳችው ዘራችን የሆነ ሰው የሆነ በሙሉ ሁሉም እዛ ተረባርቦ እዛ ላይ ትልቅ ሀውልት ሊሰራ በጣም ስማቸውም ሆነ ታሪካቸው ቋሚ ጥሩ ይሆናል ብዬ ገምታለሁ። እዚህ ላይ እርሶም አደራ ሊሰጡ የሚገባ ወይም ሊያተኩሩበት የሚገባ ለቤተ ዘመዱም መልእክት እንዲልኩ ለአካባቢውም ሰው ለመላው ኢትዮጵያም እንዲልኩ አዲስ አበባ ላይ በተለይ የሳቸው ስም ያለበት አካባቢ ላይ አንድ ሀውልት የሳቸውን የሚወክል እንዲሰራ አደራ እንዲሉ ጠይቃለሁ እና ይሄ መልእክቶትን እስቲ ለኢትዮጵያም ህዝብ በሙሉ እንዲያስተላልፉ። አሁን ዛሬ እግዚአብሔር በሸበ የሰጠው ስማቸው እና ዋና ሀውልታቸው መነሻ ሆኖ የቤተ ክርስቲያኑ እንትን ሆኖ ዛሬ አደራ የሚባሉበትም በደጃዝማች ባልቻ ስም አደራ ለማለት በሚቻለው ዛሬ አበበ በሸሻ ነው እንጂ ሌላ ሰው ማንም ሰው የምንወክለው ሰው አላለም። ነገር ግን ወኪል እግዚአብሔር ያወጣዋልና እግዚአብሔር የሰጠው ነው እና ምሳሌ አደራውን ጭምር ቢያቃናልን ኖሮ በጣም ስሙ ጥሩ የእሱም ስም አብሮ ይነሳል፣ ስራውም አብሮ ጥሩ ይካሄድ ነበረ ብዬ ነው አደራ ምለው። እንግዲህ እንደሚሉኝ ከሆነ ጋሻቤ ይህንን አደራ ይዘው ለጠቅላላ ትውልድን አስተባብረው ይህንን እኛ አሁን የተነጋገርነውን ትልቅ ሀውልት እንዲሰራ በጋሻቤ በኩል እንዲካሄድ አደራ እያሉ ነው ለሁሉ ቤተሰብ ኢትዮጵያውያኖች በሙሉ። የቤተሰብ አደራ እግዚአብሔር ለሁላ የሰጠው ሰው መቼም በራሱ አይደለም እግዚአብሔር ስለዳው ነው። ይህን ሀሳብ ተቀብሎ ወክሩ ሁሉም ብቻ ቻል እና አንድነት ብረባረብበት እና ይህን ነገር ቢሰራ ጥሩ ነገር ነው ብዬ ነው ማስበው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ጋሻቤ። ይህን በተመለከተ ትንሽ የራስን ሀሳብ ብታክልበት፣ ምክንያቱም ከአሁን በፊትም ውጭ እያለው ጋሻቤ በጣም ሞክሮ ለማስተባበር ላይና ታች እያለ ነበር የሚል ወሬ ሰምቼ እኔም ለመተባበር ፈልጌ ነበረ፣ ግን እድሉን ስላላገኘው እና ጋሻቤ እዚህ ላይ የራስን ሀሳብ ብከትል። እሺ፣ መቼስ ጋሼ አሁን እግዚአብሔርን አስቀድሟል። ለሱም እግዚአብሔር ነው እድሜ የሰጠው። ዛሬም እኛ እግዚአብሔር መቼስ በዚህ ቦታ አስቀምጦን ከሱ ጥያቄ ከሱ ጋር ተወያይተን ጥያቄውን መልሶልን ስንወያይ ይሄ ከእግዚአብሔር ነው። እሱ አስቀድሞም የእግዚአብሔርን ስም ስለጠራ የእግዚአብሔር ስም ከቀደመ እግዚአብሔር ይረዳናል። ባንቱ በሚባል ስፍራ ላይ እህታችን ዝምታ ወርቅ አንድ ሀውልት በግሉ አሰርታለች። ለክቡር ደጃዝማች ባልቻ ሀውልት ዝምታ ወርቅ ነጋሽ የምትባል እህታችን አንድ ሀውልት በራሷ ወጪ ማንንም ሳትጠይቅ በራሷ ወጪ ሀውልት አሰርታ ክቡር ማናቸው ፕሬዚዳንት ግርማ ወልደ ጊዮርጊስ ክቡር ደጃዝማች ክቡር ፕሬዚዳንት ግርማ ወልደ ጊዮርጊስ ሄደው መርቀው እኛም በተገኘንበት ሀውልቱ በመሰራቱ እሷንም ባርከን እግዚአብሔርን ባርከን ከዛ ተወጥተናል። ከዛ አልፎ ግን አንተ እንዳልከው አሁን ባነሳው መሰረት በአዲስ አበባና በሰፈራቸው
በሰፈራቸውና በአዲስ አበባ በደንብ በሚታወቁበት በጣም ዝናቸው በተነገረበት አካባቢ አንድ ሀውልት ለመስራት በተለይም ኮካኮላ ስኩዌር ላይ አመልካቻ ጽፌ ማዘጋጃ ቤት አግብቻለሁ እና የሚሰጡ መስለው ብዙ ተመላልሻል አሁንም አመልካቻ እዛ ቦታ ላይ አለ የእግዚአብሔር ፍቃድ ቢሆን አሁንም ያልከውን ይዘን አንድ ላይ ለሳቸው መታወሻ ሚሞሪ ይሁን ዋና እንትን የባልቻ ሀውልት ተብሎ የሚጠራ ለመስራት ቢያበቃን በጣም ጥሩ ነው ደስ ይለኝ ነበር ይሄንን ደግሞ በህይወት እንዳለ ጋሽ ብሩ እንዲያይ ሮጥሮጥ ብዬ ነበር እኔም እንግዲህ የእግዚአብሔር ፍቃድ ሆኖ በሀውልት ላይ ማን ነው በስኩዌር ላይ ምንም አይነት ሀውልት የግለሰብ አይሰራም ብሎ መንግስት አንድ መመሪያ ሰጥቷል ብለውኝ እዛ ላይ ነው የቆምኩት እና ወደፊት ግን እግዚአብሔር ቢፈቅድ እናደርገዋለን ብዬ ነው ማስበውና ይሄ የእግዚአብሔር ፍቃድ ይሁን በጣም አመሰግናለሁ ጋሻቤ አሁን ያልከውን በተለያየ ጊዜ ሰምቻለሁ ያንተን ድካምና ልፋትን በጣም ማደንቀው ነበር አሁን በአካል አግኝቼ በዚህ ጉዳይ ላይ ለመወያየት ስለበቃን በጣም ደስ ብሎኛል ግን እታችን ወይዘሮ ዝምታዋርቅ ነጋሽ ባንቲ የሚባል ቦታ ላይ አሰርተዋል ብሏልና ባንቲ የት አካባቢ የምትገኝ ቦታ ነች ኦኬ የእሳቸው ቀብር የተገኘበት ቦታ ነው የእሳቸው የክቡር ደጃዝማች ባልቻ ጣሊያን እንደገደላቸው አንስተው እዛ ቦታ ላይ ነው የቀበሯቸው እዛ ቦታ ላይ የተቀበሩበትን ቦታ ፍለጋ ሊናሷ ወይዘሮ ዝምታወርቅና እኔ ብዙ ድካም አድርገን አገኘን ምልክቶቹን አገኘንና አስተማማኝ የሆነ ምልክት ነው ጉርጓዱ አጠገብ አንድ ወይራ አለ እሱ ስታገኙ እሱ የእሳቸው መቃብር ቦታ መሆኑን አውቁ ብለው ምልክት አባቶች ነገሩ ቀጥታ ሄድን እንደተባለው ጉርጓዱ ባዶ ነው አጠገቡ ግን ወይራ አለ ያንን ወይራ ካረጋገጥን በኋላ እሳቸው የተቀበሩበት ቦታ መሆኑን አረጋገጥን አስከሬናቸው እዛ ውስጥ ግን የለም ከዛ ወጥቶ እዚህ ስላሴ ገብቷል አርበኞች መቃብር እና ያንን ካረጋገጥን በኋላ እሷ ከፍተኛ ገንዘብ ወጪ አድርጋ ሀውልቱን አሰርታለች እምንወዳት እህታችን ለቤታችንም ያለች አንድ እሷ ለሁላችንም ደራሽ የሆነች እሷ ናት በጣም ጥሩ ጋሻቤ በጣም አመሰግናለሁ አሁን እርሶ ቅድም የጠቀሱት ትልቅ ጉዳይ አለ ይሄ ነገር የተወሰነ ቦታ ላይ መዋል የለበትም በዋና ከተማው አዲስ አበባ ላይ በተለይ አሁን እርሶ የጠቀሱት ቦታ ላይ የእሳቸውም ስም ከጥንትም ጀምሮ የነበረበት ቦታ ነው እዛ ላይ እንዲሰራ እኛም የተቻለን ግፊት እናደርጋለን አንተም በጀመርክበት ሁኔታ እንድንቀጥል በጋራ ይሄ ነገር የሁላችን እስከሆነ ድረስ አሁን አንድ መልእክት እንድታስተላልፍ ፈልጋለሁ ለቤተ ዘመድም ለኢትዮጵያም እውነት ኢትዮጵያ ላይ ደጃማች ባልቻ የዋሉት ሁለታ ሁላችንም የሚሰማን ከሆነ እቺን የእሳቸውን ስም ለማስጠራት ለማድረግ ሁላችንም መተባበር አለብን እና ለቤተ ዘመዱም ለአካባቢም ሰውም እንዳው መልእክት ብትልክ አደራ መልእክት ብትልክ እንዲተባበሩን ይሄን ጊዜ ሰጣኖራል በጣም አመሰግናለሁ ደጃዝማች ባልቻ የዘመዶቻቸው አባት ብቻ አይደሉም የሞላው የኢትዮጵያ አባት ናቸው በጣም የተመሰገኑ ገበየው ቢሞት ተተካ ባልቻ ተብሎ የተነገረላቸው ሰው ናቸው በዚህ ላይ ሌላ ልጨምርልህና እና ስለዚህ ለኢትዮጵያ ህዝብ ወገኖቻችን በሞላ ለኢትዮጵያ ህዝብ ወገኖቻችን በያሉበት አሜሪካ ላሉ እንግሊዝ ሀገር በአውሮፓ ላሉት ሁሉ እናስተላልፈው መልእክት ምናልባት የናንተ ሁሉ ጥያቄ የጠየቅነውን ቦታ የሚያሰጠን ሆኖ ይገኝ ይሆናል ስለዚህ እናንተም ግፊት እንድታረጉልን እንፈልጋለን ይሄ የኮካኮላ ስኩዌር ምንም የተደረገበት ቦታ አይደለም ስለዚህ እሱ ነበር እኔ የጠየቅኩት እና በህይወት ኖሮ እሱ ደግሞ እንዲያይ እንፈልጋለን ነበር የእግዚአብሔር ፍቃድ ሆኖ እስካሁን ድረስ አልሆነም ወደፊት ግን ይሆናል ብለን እናስባለን በጣም ጥሩ በጣም አመሰግናለሁ እንግዲህ መልእክቶቱን ለመላው ዓለም አስተላልፋለሁ ለቤተሰቡም ጭምር ኢትዮጵያኖችም እነት ለዚች ሀገር ውለታ የሰሩትን አባቶችን እናቶችን የማስተዋወስ ኃላፊነት ስላለብን ታሪክን አያይዘን ለሚመጣው ትውልድ ማስተላለፍ ስላለብን ይሄን ጉዳዮች በአጥኖት ሁሉም እንዲከታተሉ እናስተላልፋለን ለሰጣችሁን ጊዜ በሙሉ
እግዚአብሔር አክብርልን እድሜና ጸጋውን ይስጥልን በጣም ነው ማመሰግነው እዚህ ላይ እሺ ባልሻይ ደረሰላችሁ ድረስ ብዙ ብዙ ነበር ብዙ ጫወታችሁ ነበር እዚህ ባህረን ላይ ባደረጉት በስማሌ ጦርነት ላይ ያደረጉላቸው ላባቸው የሀገሬ ህዝብ የዋለላቸው ዘፈን ነበረ። እሺ ትዝሎታል? እንደ ትንሽ ቢያንጎራጉርልን ትዝሎታል? ያንን ቢያንጎራጉሩልን ትንሽ የቻሉትን ያህል ንገረኝ። የቻልከውን ያህል እንጉርጉሮ እስቲ ግጥሙን ግጥሙን በቡይ ላሌ አባልቻ አሱማሌ ከንቆቤ ኑራቻ ተብሎ ተዘፈናላቸው። በጣም ደስ ይል፣ በጣም ደስ ይል። እስካሁን ትዝታው አለበት አለ እነርሱ። ያኔ በሶማሌ ጦርነት ጊዜ ላደረጉት ጦርነት ውለታ የተዘፈናላቸው ነው። በቡይ ላሌ አባልቻ ሶማሌ ከቆቢ ጉራቻ ሶማሌ ከቆቢ ጉራቻ በጣም በጣም ቆንጆ። ሌላ ስትዝ የሚሉት እንደው ከትዝታ ማህደር እንደው ትዝ የሚሉት ካሉ በቸው ላይ ደግሞ ተዘፈናላቸው ነበረ። ባልቻ ባልቻ ሄሎ ላዴስ አሽከራ ላዴስ አባ ነፍሶ ባልሻ ባልሻ አትሎ ላዴስ አሽከረቴ ላዴስ ብሎ ተዘፈናላቸው። ቦታ ላይ ማለት አለ አትያሎ ላዴስ ማለት እናት ለጦርነት አሁን አንድ ነገር ትዛለኝ ቅርታ ወደ ኋላ እንዳልመልሶት ይሄ ካሉት በኋላ የደጃማች ባልቻ የመጨረሻ የረፍት ጊዜያቸው እንዴት ነበር? መጨረሻ ላይ የረፍት ጊዜያቸው እንዴት ነበር? እንዴት ነበር ያሳለፉት እስከ ሞታቸው ድረስ ማለት ነው? እኔ በኋላ ባልቻ የሞቱት አማማታቸው አይደለም ያደለም እንዴ? በግዞት ወደ በቾ ሄዱ አይደለም? ከስራ ተወግደው እና ከኋላ በኋላ እንዴት ነበር ኑሯቸው? እዛ የነበረው በርሻ ነው? በምን ነበር የሚኖሩት? የትኛው እኮ መጨረሻው ሰዓት ላይ ጋሽ ብሩ መጨረሻ ሰዓት ላይ ከመጣቸው ደርጉ ነበረ። መንዲሳ የሚባል ቦታ ላይ ነበረ። እዛ ነበረ መጀመሪያ የተቀመጡበት። የነፍስ ረፍት ነበረባቸው። ከዚያ ማለት እጅግም ግዞት እንደነበሩ ይወራ ነበረ እና ግዞት ላይ እንደነበሩ ይወራ ነበረ። ለምንድን ነው ያ ግዞት ሲመጣው? ለምን መጣ ያ ግዞት? ለምን መጣ? በምን ምክንያት ሆነ? ከኃይለ ሥላሴ ጋር ኃይለ ሥላሴ ጋር መጣው። ባልቻን አንስተው ኃይለ ሥላሴ ባልቻን አንስተው ወደ ወላይታ ተዛወር አሏቸው። ወደ ተዛወር እንዴት እኔ ይሄን ሁሉ አቀና ኖርዌ ደክሜ እናል ተቀምሼ እንዴት ወደ ወላይታ ዛወራለሁ በማለት የተነሳ የሰዳሞን ጦር አሳልፈው ተነሱ። ባልቻ ሰዳሞን 30,000 እንደሱ ነው። እንደ ጋሼ እኛ እኮ እንደዛ አይደለም። ታሪክም የተጻፈው አንዳንድ ታሪክ ጸሐፊዎች እንዲሁ ጠቆም እንዳደረጉት ኃይለ ሥላሴ ጋራ በነበራቸው ከኃይለ ሥላሴ ጋር ፍቅር ናቸው። ነገር ግን በመጨረሻው ከኃይለ ሥላሴ ጋር ትንሽ ተቃውሞ ነበር። ቅሬታ መጣና ደጃዝማች ባልቻን ሻሯቸው። ከዛ ሽረው ለምን ስዳሙ ቀየሩ? ከስዳሙ ቀየሩ ይብለው ሲሻሩ ነው። ወታደር ማን ነው? ሳይሻሩ በፊት አትነግስም በማለት ነው። አንተ አልጋ ወራሽ መሆን አይገባህም እያሱ አለ በማለት ነው። አይደለም? አስታውስ እስቲ።
ይሄ ሳቸው ለማሳሰ ያሉ ላይ ተከሱ ናቸው። እየተከሰ ነው። አዎ ተከሱ ናቸው። እንጂ ሳቸው አላሉም እንደዚህ። ለያሱ አላደሉም ወይ ማላገዙም ሳቸው። አይደው ለማድረግ እኮ ነው ያው ከዛ ተነስተና ዛሂል ማለት አድሎ ነው። አድሎ አድሎ ባድሎ የተነሳ ነው። አድሎ ሆኖ ነው። እንዴት ከዛ ተነሳሉ ይለው እንግዲህ ምን ከዛ ደግሞ ለምን እንደሳለው ነው። እሺ እሺ ብቻ ነገሩ ታሪክም እንደተጻፈው ጋሽ ታሪክ እንደተጻፈው በኢያሱና በኃይለ ሥላሴ መሐከል ማለው ኢያሱ በስተቀር አንተ አልጋውራሽ አትሆንም ስላሏቸው ነው ይባላል። ደጃዝማች ባልቻ አንተ እንረሳል ከዛዴ ወለዚህ በለሻ ነው ከዛ መነሻ አዎ በለሻ ነው ያኔ ያመጣ ኃይለ ሥላሴ እዛ እንደነበሩ ባልቻን ለማስረሳትና እንትን ለማለት አሉ ያሱ። እሺ እንግዲህ እሺ እንግዲህ በጣም እናመሰግናለን። በተረፈ በሌላ ጊዜ ከጋሸ በጋ የቀረውን ፕሮግራም እና ከማማልፍዬ ጋር እናካትትና በሰፊው እንትናለን። እርሶ ለሰጡን ጊዜ ለሰጡን ጥሩ ትምህርት እግዚአብሔር ይስጥልን እድሜና ጤናውን ይስጥዎት በጣም እናመሰግናለን። አዎ እንግዲህ እዛች ላይ እንድታርሙ ሲቀጥለ ታርሙ ይሆናል። እሺ እኔ እንግዲህ የፍተራዲ ሳህለ ሚካኤል ሳፎ የደጃዝማች ባልቻ የወንድማቸው የልጅ ልጅ አንድ ቀምጫ ነው። አዎ አንተም ራስህ የደጃዝማች ባልቻ የወንድማቸው የበረንበራስ ፈለቀ የልጅ ልጅ ነህ እና እንደዚህ ነው የቤተሰብ አመጣጣችን። ጋሼ ደግሞ የግራዝማች ገዳ የገዳ ልጅ ነው። ብሩ ገዳ ይባላል። ሌሎች ወንድሞቹንም ቅድም ጠቅሶልሃል እንደዛ ነው። እዚህ ቅድም ያገኘናት የጋሽ ብሩ ልጅ ናት። እኔ ወጋየው እላታለሁ እና እሱም ወጋየው ነው የሚላት እና ወጋየው ብሩ ትባላለች። ብዙ የልጅ ልጆችም እዚህ ታይተዋል እና እግዚአብሔር እንግዲህ ለጋሼ ፍጻሜውን ያሳምርለት። ወንድሙ ልጆቹ ጥሩ ጥሩ ልጆች አሉት። የዚህ ቤት አረፍ ብሎ ያስተዋለ ነው። ዛሬም ደግሞ ለእንዲህ አይነቱ ጥያቄ ይሄ እግዚአብሔር ጥሩ ነው ጋሼ ረቢ ጉዳ ረቢ ጉዳ አይደለም እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው ረቢ ጉዳ ነው። ስሜ ወጋየው ብሩ ባላለው ስሜ ወጋየው ብሩ ባላለው 8 እህትና ወንድም አሉ። ስማቸው ጀመራ እኔ ነኝ። እሺ ከኔ የሚቀጥለው የለም። ግርማ ብሩ አለ። እሺ ውዳሴ ብሩ አለች። ኤልሳቤት ብሩ፣ ኢሩስ ብሩ፣ ብንያም ብሩ፣ ዳዊት ብሩ። በጣም ሰፊ ቤተሰብ ነው። ሁሉም በአዲስ አበባ ነው ያሉት? አዎ አዲስ አበባ ነው። በጣም ጥሩ። አንድ ብቻ ነች ዲላ ያለች። ኦኬ ታዲያ ሁላችሁም ትውልዳችሁ ድላ ነበር መጀመሪያ ወይስ በአዲስ አበባ በየክፍለ ሀገሩ ነበር? ቢኮዝ ምክንያቱም የኛ ዘመዶች በየክፍለ ሀገሩ ተበታትነዋል። አሁን እኛ ሀረርጌ ተወለድነን ግማሹ አዲስ አበባ እንደዚህ ያልን ነውና ሁላችሁም ድላ ነበራችሁ ወይስ አዲስ አበባ ውስጥ ነበር? እኔ ተወለድኩት አገምጃ ቀኝራ ነው። አገምጃ? አዎ ግርማም እዛ ነው የተወለደው። ኦኬ ሌሎቹ የቀሩት በሙሉ ሲዳሞ ነው የተወለዱት። ኦኬ ምን ትዝ ይሎታል ሲዳሞ ውስጥ? ሲዳሞ ውስጥ ብዙ ትዝታ አለን። ብዙ ትዝታ አለን። እንግዲህ ቤተሰቡ በሚመጣበት ጊዜ ሰፊ ቤተሰብ ነው። ከዚህም በሚሄዱ ጊዜ ቤተሰቦቻችን ጋር ያርፋሉ። አሁን የጠራቸው በሙሉ እኛ ቤት ያርፋሉ እና ቤተሰቡ ሰፊ ስለሆነ የሚመጣው እንግዳ ሰፊ ነው። በጣም ደስ የሚል ህይወት ያለው እዛ ነው። በጣም ጥሩ። ትዝታችን እዛ ነው ያለው። በጣም ጥሩ። አሁን መጨረሻ አሁን ሰዓታችንም እየሄደ ስለሆነ መልእክት እንዲያስተላልፉ እንፈልጋለን። ስለ ደጃማች ባልቻ አባ ነፍሶ ስለ ሐውልቱ በተመለከተ አዲስ አበባ ላይ ጋሻቤ ብዙ ሙከራ አድርጓል። አሁንም ከእግዚአብሔር ብርታት ጋር እየጠነከረ ነው። እሱ ነው እያሰባሰበን ያለን ቤተሰብ እንዲተባበር፣ ዘመዶች በሙሉ፣ የአካባቢው ሰዎች እንዲሁም ኢትዮጵያኖች በሙሉ። ምክንያቱም እሳቸው ለሀገር ያበረከቱት ትልቅ ውለታ ነው።
ስም በአጼ ምኒልክ ይሁን ስም በንጉስ ኃይለ ሥላሴ ይሁን እንጂ ትልቁን ስራ የሰሩት እነ ደጃማች ባልቻ ናቸው። ውለታ ይገባቸዋል ትልቅ ሐውልት እንዲሰራ መልእክቶት እንዲያስተላልፉ። አዎ ስለ ደጃዝማች ባልቻ በርግጥ አባቴ ብዙ ነው ታሪክም ያውቀው። አሁን ደክሞ እንደዚህ አንዳንድ ነገሮችን ለኛ የሚነግረውንም እንትን ይያለ ነው እንጂ በጣም ብዙ ታሪክ ነው። ብዙ ሰፊ ቤተሰብ ነን ግን እንደ ስፋታችን ሁላችንም ተበታትኖ የሚኖር ህይወት ያለው ነው በሙሉ። ስለ ደጃዝማች ባልቻ ሐውልት ደግሞ ብዙ እንትን አለን፣ ብዙ ምኞት አለን፣ ብዙ ሐሳብ አለን። ግን ተባብሮ እዚህ ያለው ብቻ ሳይሆን የባልቻ ዘር የተባለ በሙሉ ከባልቻም ደግሞ የሮባ ዘር ባልቻይ ማን ነው? የሳፎ ነው። ሳፎ ማን ነው? የሮባ ነው። ሮባ የዚህ ሁሉ ግንድ ነው እና የጠቅላላውን በህብረት አንድ ላይ ከተባበረን እንኳን የባልቻን ሐውልት ሌላ መስራት ይቻላል። ሰፊ ቤተሰብ ነው። ያቀን ጉዳይ ነው እንጂ መንግስት ተፈቀደ እንኳን የባልቻ ሌላ መስራት የሚችል ቤተሰብ ነው ያለው። እግዚአብሔር ይርዳንና ባለው አቅም በሙሉ ሁሉም እንዲተባበር እንጠይቃለን። ትብብሩን እግዚአብሔር ይጨመርበት። አሜን። በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ በሚቀጥለው እንገናኛለን። በብሩ ቤተሰብ በባልቻ ስም እናመሰግናለን። እኔና አበይ ኦኬ። እናመሰግናለን። እግዚአብሔር ይስጥልን። ዛሬ ነፃነት ላበቁኝ ወገኖቼ